ጤና ይስጥልን የተወደዳችሁ በመላ ዓለም የምትታደሙ ሬዮትን የምትከታተሉ ታዳሚዎቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁንም ሐሳብ አስተያየቶቻችሁ እየደረሱን በመሆኑ ደስ ይለናል። theodorus@gmail.com እና በሬዮት የፌስቡክ ገጽ ማለትም @reyot በእንግሊዝኛም በአማርኛም ነው የተጻፈው ስሙ። የፌስቡክ ገጻችንን ፈልጋችሁ ላይክ ብታደርጉና በዛ ማናቸውንም አስተያየት ብትሰዱልን እጅግ ደስ ይለናል። የተሻለ ሬዮት ለመስራት ስለ ፕሮግራሙ ያላችሁን ሐሳብ ብትነግሩን የምትታርሙትና የምትጨምሩት የምትነቅሱትና የምታበረታቱት ቢኖር ያለ አንዳች ጥርጣሬ ወደኛ ብትልኩልን እጅግ ደስ እንደምንሰኝ መግለጽ እንወዳለን። የዛሬው እንግዳችን ዶክተር ግርማ አውግቸው ደመቀ ይሰኛል። ዶክተር ግርማ የቋንቋና የስነ ልሳን ምሁር ነው። በሴም ቋንቋዎች በአጠቃላይ በአማርኛና በአርጎብኛ ላይ ደግሞ በተለይ ልዩ ትኩረት አድርጎ ሰፊ የሆነ ጥናትና ምርምር አከናውኗል። በእርግጥ ጥናት የሰራባቸው ቋንቋዎች በርካታ ናቸው። 12 ያህል መጽሐፍት ጽፏል። ከዛም ውጪ በተለያዩ ኢትዮጵያን በሚመለከቱ ቋንቋን በተመለከቱ ጉዳዮች ጽሑፎች አሳትሟል። በቅርብም ኦሪጂን ኦፍ አምሃሪክ የተሰኘ መጽሐፍ ወጥቶ ብዙዎችን አነጋግሯል። የዘመን አቆጣጠር የተሰኘ ሌላ መጽሐፍም አለው። በህዝቦች ቋንቋ ስነ ልሳንና ታሪክ ዙሪያ ብዙ ያጠናል። በ2005 እስከ 2008 ባለው እንደ አውሮፓውያን አቆጣጠር በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎች ጥናት አካዳሚ ዳይሬክተር ሆኖም አገልግሏል። በአዲስ አበባ ዩኒቨርሲቲ የመጀመሪያና ሁለተኛ ዲግሪውን በኋላም በተለያዩ ዩኒቨርሲቲዎች እንዲሁ የማስተርስ ፕሮግራም ተከታትሏል። በኋላም በኖርዌይ ትሮምሶ ዩኒቨርሲቲ እንዲሁ የቋንቋ ጥናቱን በሶስተኛ ዲግሪ ደረጃ በማከናወን የፒኤችዲ ትምህርቱን አጠናቋል። በአሁኑ ወቅት በሬድ ሲ ፕሬስ አርታኢ ሆኖ በመስራት ላይ ይገኛል። የበርካታ መጽሐፍ የመታተም ምክንያትና አርታኢም ጭምር ሆኖ አገልግሏል። ለዚህ አገልግሎቱ እጅግ አድርገን እናመሰግነዋለን። ዛሬ ከሰፊ ጥናቱ ከርዕዮቱና ካስተውሎቱ ሊያጋራን እዚህ ስቱዲዮ ስለተገኘ ከልብ እናመሰግነዋለን። እንኳን ደህና መጣ። እናመሰግናለን። እንኳን ደህና ቆያችሁ። ሳላስፈቅድ እንዲሁ አንተ በማለት ቀጥያለሁ። ተስማምተሃል? እኔ በጣም እስማማለሁ። እሺ፣ ዛሬ ቋንቋና ስነ ልሳንን አስመልክቶ እናወራለን። ግን ይሄ የቋንቋ ጉዳይ ብዙዎች የምንጠቀምበት ነገር ግን ልናጠናው ደግሞ ማንወድ ነገር ይመስለኛል። ወደ ዋናው ጉዳይ ከመሻገሬ በፊት ኖርዌይ ትሮምሶ ዩኒቨርሲቲ በምትማርበት ጊዜ ስለነበረው ሁኔታ ብታወራኝ ደስ ይለኛል። እንደው የሰው ታሪክ ነው ያለፍክበት ሂደት ነው እና ነው ሁለት ወር ብርሃን ሁለት ወር ጨለማ የነበረበት ጊዜ ነበረ። ወቅቱም እንደዛ ነው የሚከናወነው እና በኢትዮጵያ ውስጥ የተለመደና የሁል ጊዜ አድርገን የምንወስዳቸው ጸጋዎች አሉ፣ ውጭ ስንወጣ የምንገነዘባቸው። ከዛ አንጻር እንድታወራኝ ነው። እሺ፣ ኖርዌይ እንደሄድኩ በጣም የገረመኝ የመጀመሪያ ጊዜ ሲሄድ አንድ ሰዎች አገኘውና ኢትዮጵያውያኖች ነበሩ። ኢትዮጵያውያኖች ገብቼ ቆየን፣ ማታ ላይ እስከ ማታ ደስም ብለን እየተጫወትን ምናምን ቆየን። ሰው ቤት ማለት ነው? አዎ፣ ሰው ቤት ቆየውና እኔ የምሄድበት ቦታ ራቂላል ሳይክል ይዣለሁ እና ከዛ ዲህ ነገር አይምሽ ማይ አሁንስ ብሄድ ይሻላል ምናምን አልኩ። አይምሽም ብለ እዛ በኋላ እንትን አሁ ብትሄድ ጥሩ ነው እኮ በጣም መሽቷል ምናምን አለኝ። ፀሐይ ነው ያለው፣ ብርሃን ነው ያለው። የዛን ጊዜ ካልተሳሳትኩ በነሐሴ አካባቢ ነው ወይም ሐምሌ መጨረሻ አካባቢ፣ ነሐሴ መጀመሪያ አካባቢ ይሆናል። እና ሰዓቱ ለካ ከምሽቱ 5:30 ብርሃን አለ። እና ቢነገርም አይገባም። እኔ ጂኦግራፊ ተምሬያለሁ በመጀመሪያ ዲግሪ ላይ የጂኦግራፊ ትምህርት ማይነር ነው የሚባለው፣ በንዑስነት ወስጄዋለሁ። ምንም ዩኒቨርሲቲ ደረጃ ገብተህም አያስፈልግም፣ ምክንያቱም ከሰባተኛ ክፍል ጀምሮ የምትማረው ነው ፀሐይ እንደዚህ ይሆናል የሚለው። ግን በተግባር ካላየው እንትን ካለ ታቆምና ገረመኝ። ክረምትም ሲመጣ ክረምት ላይ ኖርዌይ ማለት እኔ የነበርኩበት ዩኒቨርሲቲ አሁንም ይመስለኛል የዓለማችን የሰሜን ጫፍ ያለ እሱ ነው። ከዛ ውጪ ሁሉም ከሱ በታች ያሉ ናቸው። ለሰሜን ዋልታ የመጨረሻው ዩኒቨርሲቲ እሱ ነው እና 71 ዲግሪ ሰሜን ነው ያለው። እንግዲህ መገመት ይችላል፣ ከ66 ዲግሪ በላይ ማለት ነው በጂኦግራፊ እንትን ለመመጣበት ጊዜ። ስለዚህ ክረምት ላይም ሲመጣ በረዶ አለ። ከበረዶው በተጨማሪ ደግሞ የጨለማ ፀሐይ ትገባለች። ፀሐይ ከገባች በኋላ ደግሞ ለአምስት ደቂቃ የማታይበት ማለት ነው። ትንሽ
መሳሳት ለማት መሳሳት ስለያው ከቀኑ 6 ሰዓት አካባቢ ላይ እንዴ ትንሽ ፈገግ የሚል ነገር ሊኖር ይችላል ግን ፀሐይ የለችም ለሁለት ወር ሙሉ እና ሙሉ በሙሉ ጨለማ ነው ሁለት ወር ሙሉ ሁለት ወር ሙሉ ፀሐይ አትመጣም ከዛ ደግሞ ስትመጣም እየፈጠነች ነው የምትሄደው በየቀኑ ካልተሳሳኩ 15 ደቂቃ ነው ምናምን ያህል ነው ለውጥ የምትያው በየቀኑ እንደዛ ያያለ እንዲያለ ይመጣና ልክ እንትንም ላይ ሲመጣ ወደ በፈረንጆቹ ብንጠቀም ይሻላል ሰመር ላይ ሲመጣ ምክንያቱም ሰመር እና ዊንተር የሚለውን ወደ አማርኛ መተርጎም ይከብዳል እሱ እንደውራ ፈልጋለሁ ነው ግን እሺ እዛ ላይ በሚመጣበት ጊዜ ደግሞ ያው ፀሐይ ትሆናለች እና ብዙ አገር ጎብኚዎች ይመጣሉ ወደዛ ሀገር ላይ ምንድነው የግማሽ ለሊት ፀሐይ ለማየት የኩለ ለሊት ፀሐይ ለማየት ይሄ አሁን ያነሳው ሰመር እና ዊንተር ተብሎ የሚባለው እኛ ሰመር የምንለው ክረምታችንን ነው ምን ተረጉመው አሁን የክረምት ትርጉም በእንግሊዝኛ ሰመር አርገን ነው ብዙዎቻችን የምናስበው ግን ትክክል ነው ወይስ ነገር እዚህ ሰመር የሚሉት በጋውን አይደለም ወይ እኛ በጋ ብለን የምንጠራው መዝገበ ቃላት ላይ ብትመጣኛ አካባቢ ላይም እንደዚህ ዊንተር የሚለውን ክረምት ብሎ ሊያቀርብልህ ይችላል ወይም ዊንተር የሚለውን ደግሞ ሰመር ብሎ ሊያቀርብልህ ይችላል ምንድነው ዊንተር ከቅዝቃዜው አንጻርና ከበረዶ ከቅዝቃዜው በረዶ እንኳን ባይኖረው ከዛ አንጻር ስትመለከተው ከዝናቡም አንጻር ስትመለከተው ከኛ ጋር ክረምት ብሎ ሊወስዱት ይችላሉ ምክንያቱም ፀሐይ ደግሞ ሰመር ደግሞ የሚሉት የመዝናናት የምንስሉ በጋ ብሎ ሊወስዱት ይችላሉ ግን ከወቅቱ ደግሞ ደረጃ ስትመለከተው ሁላችንም ለምሳሌ በተለይ ኢሮፓ ያለውና የምትመለከትበት ጊዜ እኛ ባለንበት ወቅት ሰመራቸው በሚሆንበት ወቅት እኛ ጋር ደግሞ ክረምት ነው እኮ እኛ ክረምት ስንል ወቅቱን በምትመለከትበት ጊዜ ከወቅቱ ተነስተን ነው ሲያሚውን የሰጠነው ክረምት ስንልኛ እኮ ክረምትነቱን ከጨለመው ከዘናቡ ከጭቃው ከብርዱ ጋር ነው እናስተሳስረው ይሄንንም ወስደን ደግሞ በስነ ጽሁፍ ውስጥ ክረምት የደረሰ የመከራ ጊዜ የደረሰ ለማለት ምን ተጠቀምበት አለ ከወቅቱ ተነስተው ማለት ነው እና ጥቢ ስንል አሁን የሚጠባ ነገር እንዳለ አዲስ ህይወት እንደሚዘራ አበባ እንደሚበቅል እንደሚፈነዳ እና ያለን አይደል እዚያውን ፎል ይላሉ ለምሳሌ ፎል ሲሉ ቀጣል መውደቅም ይጀምርበት መርገፍም ይጀምርበት ወቅት መሆኑ አይደል እንግዲህ እንደዛና በየወቅቱ እንደየሁኔታው የወቅቱን ባህሪያት ያያየን ወስ ያሚም ሰጠው ቢይ ነው አዎ እዚህ ላይ ምን መሰለ አሁን የወቅቶች መፈራረቅና አንትኖች ካካይ አካይ ለያየ እያንዳንዱ አካይ ከራሱ አካይ ተነስተው ነው የሚሄደው በእኛ ለምሳሌ አራት አለ አይደል አራት ወቅቶች አሉ በፈረንጆችም አራት ወቅቶች አሉ አራት ወቅት የሌለው አካባቢ አለ አንድ ብቻ ያለውም ሊኖር ይችላል እና እንደ ወቅቱ የኛ ሲያሚዎችን የግድ አንጥተን ከነሱ ጋር ምክንያቱም እንዳለ ቦታውን ወስደን አገሩን አንጥተን ያንን አይነት አየር ንብረት አንጥተን እዛ ላይ ካላመጣ ነው በስተቀር የግድ ይሄን ከዚህ መተርጎም ያለብንም አይመስለኝም እሱ ተደርጓል ግን አሁን ክረምት ስንልኛ ሰመር ነው እንላለን በተለምዶ እና እሱ ነገር ብቻ ብዙ ሲነሳም ስለማኛ የዝናብ ወቅት ማለት ምናልባትም ስናስረዳ ለምሳሌኛ በጋ ምን ክረምት ምንለው በፈረንጆች ላይ ዊንተር ሰመር ብለው አይደል የሚተርጉት የዝናብ ወቅት ብለው ነው የሚገም ምክንያቱም እኛ ዝናብ በፈረንጆች ላይ ዝናብ ወቅት ልትለው አትችልም ለምሳሌ እዚህ ብትመጣ አሜሪካ ያለው ዝናብ አመቱን ሙሉ ነው ያለው ደከመ ወደ ቋንቋ ጉዳይ እንሂድ ቋንቋ ለምን ቋንቋ እንደ መግባቢያ ሳይሆን ቋንቋ እንደ ዲሲፕሊን ለምን ይጠናል ለምን ማጥናት ይኖርብናል ቋንቋ? ከሁሉም በላይ እንደውም ስታስበው መጠናት የሚገባው ቋንቋ ይመስለኛል። እኮ ሰው እንደተሰደደ ምክንያቱም ሰው ነው ያጠናው ማለት እኮ ስለ ሰው ቅርብ የሆነው ስለ ሰው የምትገነዘበት ቋንቋውን ስታጠናው ሁሉ ነገር በቋንቋ መገለጹ ብቻ ሳይሆን አስተሳሰባችን ራሱ ሰውነት የሚለካው በብዙ ደረጃ ከቋንቋ አንፃር ነው። ስለዚህ ቋንቋዎችን ታጠናለ ቋንቋን ብታጠናባቸው ዘርፎቹም ብዙ ናቸው እና ከነኛ ዘርፎች አንፃር እየመጣን ይችላል አንደኛ ቋንቋውን የበለጠ ለመረዳት በቋንቋ የበለጠ ሐሳብ ለመግለጽ እና ምን ያስብ እንደነበር ለመገንዘብ አይደል የሐሳብ በር ስለሆነ የስልጣኔ የሐሳብ በር ስለሆነ ቋንቋ ከሱ ታጠናዋለ ሁለተኛ ታሪክን ለማወቅ ራሱ ታጠናዋለ ለምሳሌ በተለይ ታሪክ እንኳን የምትለው በአብዛኛው ጊዜ የተመዘገበን ነገርን የሚመለከት ስለሆነ ቅድመ ታሪክን ለመመለስ ቋንቋን ታጠናለ ምክንያቱም ቋንቋ ውስጥ ታሪክ ያልተመዘገቡ ነገሮችን በቋንቋ ቢያንስ እስከ 10000 እስከ 12000 ዓመት ድረስ ልትጓዝ ትችላለህ የአንድን ቋንቋ የአንድን ህብረተሰብ ታሪክ የምታውቀበት መንገድ ስላለ የፕሪሂስትሪ የሆነ ፔሪድ እነሱ በቋንቋዎች መካከል ያለን ዝምድና
ቋንቋዎቹ መካከል የሌለንም ዝምድና ከማየት በቋንቋዎች ያለው የዘር ዝምድና መሆን አለመሆኑ በቋንቋዎች ውስጥ የምታገኛቸው መገናኘቶች የአይነታዊ ዝምድና መሆን አለመሆናቸው አይነታዊ ከሆኑ በዚህን ጊዜ የህብረተሰብ ከዚህኛው ህብረተሰብ ጋር ግንኙነት ነበረው ግንኙነቱ ደረጃው ምንድነው ብለ 100 በ100 መናገር ባትችልም ልትገምተው ትችላለህ ለዚህ ምሳሌ ሁሉ ላመጣል ይችላል በኋላ ላይ ካስፈለገ ግን አንድ ለዚህ ሁለተኛ ደግሞ የሰዋሰውን ማወቁ ሰዋሰውን ስታውቀው የበለጠ ቋንቋውን ለማሳደግ ብቻ ሳይሆን በቋንቋው የበለጠ ለመጠገም ስለምትችል ሌላው ራሱ ልታውቁ ሰውነታችን ራሱ ለማወቅ ቋንቋና ተነዋል ይሄንን ጥያቄ መነሳው የዚህን ዘርፍ እጅግ ጠቃሚነት ለማጉላት በመፈለግ ነው በደንብ በመክንያት አብራርተን እንድናነሳው ግን አንድ ጥያቄ አንድ እንግዲህ አንተ በተለያየ ቋንቋ ይሰርታል በተለይ በአማርኛና አርጎብኛ ጉዳይ መዝገበ ቃላት ሁሉ አዘጋጅታል አማርኛ አርጎብ ያርጎብኛና የአማርኛ መዝገበ ቃላት ሳይቀርና ወደ አማርኛና ቤተሰቦቹ ወይም ከዛ ጋር በተገናኘው ለኢትዮጵያ ቋንቋ ከመሄዳችን በፊት እንዴው ስለ ቋንቋ እንድናወራ ፈልጋለሁ ቋንቋ የሰው ልጅ ቋንቋ ሳይኖረው የነበረበት ጊዜ አለ ወይ በጥናታችሁ የሰው ልጅ ያለ ቋንቋ ኖሮ ያውቃል ይሄ እንግዲህ አሁን የቅድመ ታሪክን ከቅድመ ታሪክን በጣም የሚይዝ አይነት ነገር ነውና ምንድነው ሰው ምንለው ምን ነው ስትል ሰው ምንለው መናገር የሚችል ነው መናገር የሚችል ስል መናገር የማይችልም በጽሁፍ የሚግባባ አለና እሱን ተማት ያደለም ግን ቢያንስ ቋንቋ ያለው ነው ቋንቋ ከመኖሩ በፊት የነበረን ሰው ምንለው አይደለም ቋንቋ ምንድነው ወደሚለው ይወስደናል ማለት ነው ይወስደናልና ቋንቋ ለመናገር ለማለት አንድ ነገር ቃል ነው ቃል ወይ ምን ነገር መቻል አለበት ወይ የግድ አማራጭ ቋንቋ አይነት አለ መግባቢያ ብንለው እንችላለን መግባቢያ አለ ማንኛውም እንስሳ ይግባባል ኦልሞስት ሁሉም እንስሳ ማለት ይችላል እንስሳ ምትለው ፍጡር ይግባባል የሚግባባበት ግን ሁሉ ቋንቋ ነው ወይ አይደለም ሌላ ጉዳይ ነው አይደለም ቋንቋ ምንለው የሰው ልጅ የሚግባባበት ነው የሰው ልጅ የምትለው መቼ ነበር በታሪክ ማጣትስ በጥናት የሰው ልጅ አመጣ በተለውጥ ነው የሚሉት በተለውጥ በሱ ደረጃ ላይ የመጣበትን የሚያጠኑሉና መቼ ላይ ነው ቋንቋ ይጣቀም የነበረው የሚለው ንግጩን መናገር አልተቻለም ግን በዛ ደረጃ ላይ ሰው የምንለው ቢያንስ መገባባት በራሱ በቋንቋ ይጣቀም እንደነበረ መገመት ይቻላል በቋንቋ ጥናት ግን ሄደን ያ ቋንቋ መጀመሪያ ሊነገር የሚችል ቋንቋ ምንድነው ምን ጊዜ ነበር የተነገረው ብሎ መሄድ አይቻለም በቋንቋ ጥናት ከ10000 አመት በላይ መሄድ በጣም ይከብዳል ወደኋላ ምክንያቱም ሁሉ ነገር በለውጥ ሂደት ላይ ስላለ ግን ሰው የምንለው ባጭሩ ለመመለስ ሰው የምንለው ፍጡር ካለ ድረስ ቋንቋ አለ ብለን ነው የምንገምተው ስለዚህ ሰው ያለ ቋንቋ ኖሮ አያውቅም ማለት ይቻላል ከዛ በፊት የነበረውን ሰው አድርገ ካልወሰድከው ማለት ነው ከመጽሐፍ ቅዱስ ጋር ከሃይማኖት ትርክት ጋር ያለው የቋንቋ የስነልሳንና የቋንቋ ጥናት ከሃይማኖት የታሪክም ሆነ የሌሎች ክስተቶች ትርጓሜዎች ጋር ያለው ተዛምዶ ምንድነው እንዴት ነው የሚያዩት ተመራማሪዎች እንዴት ነው የምታዩት በመጽሐፍ ቅዱስ በኩል ያለው ነገር ለምሳሌ የባቢሎን ክስተት ተብሎ በመጽሐፍ ቅዱስ የሚጠቀስ ነገር አለ ሰዎች የተለያየ ቋንቋ መናገር ጀመሩ እንደ በሆነ መንገድ ሊብረራ ይችላል ወይ ልክ አሁን ለምሳሌ የኖህን መርከብ ሁኔታዎች ማለት ይሄ በምድር ላይ ውሃ ምድር በውሃ ተጥለቀለቀች የሚለውን በተወሰነ መንገድ ለማብራራት የሚሞክሩ ሰዎች አይቻለሁ እንደሱ ያለ ማብራሪያ ያለው ወይ በቋንቋ ደረጃ የለም እውነት ነገር ከስነ ልሳን ወይም ከሳይንስ አንጻር ስንመጣ ያ እምነት ነው እምነትን ዝም ብሎ መቀበል ነው ምክንያቱም የሚጠየቅ ጉዳይ አይደለም በቋንቋ ደረጃ የባቢሎን የምትለው ምናልባት ታሪክ ላይ መተን ብንመለከት የባቢሎን ግንብ የምትለው አሁን የቅርብ ጊዜ ነው የቅርብ ጊዜ ስልህ 2000 ቅድመ ዓለም 2000 ዓመት ከቅድመ ጋር አቆጣጠር ግን ይታወቃል ማለት ይታወቃል በሳይንሱ ይሄ የባቢሎን ታሪክ እኮ በጣም ቅርብ ታሪክ ነው ለምሳሌ የአካዲያን ሲቪላይዜሽን የሚባል አለ የአካዲያን ጥንታዊ ስልጣኔ የአካዲያን ጥንታዊ ስልጣኔ ብትከፋ ለምሳሌ አካዴሚ ባለው ቋንቋ ላይ አካዴሚ የሚባለው ሴሜቲክ ቋንቋ ላይ የተጻፈበትን ብትይ 3200 BC ማለት ቅድመ ጋር አቆጣጠር አካባቢ የነበረ ነው ከዛ ከአካዲ ሲቪላይዜሽን ባቢሎን እኮ በኋላ ላይ የመጣ ነው የአካዴን ሲቪላይዜሽን ውጤት ነው አካዴሚ የሚባለው የአካድ መንግስት ወደ ሁለት ሲከፈል አንደኛው አሲሪያን ሆነ ሌላኛው ባቢሎኒያን ሆነ እዛው የቀረው ኢራቅ ውስጥ የቀረው ነው የሱ የግንቡም የምናምን አለ ይሄ የቅርብ ታሪክ ነው እንደው የኖህም ላይ በትመጣ የኖህ ታሪክን የመሰለኮ በጥንታዊ አካዲያን ሲቪላይዜሽን ውስጥ ነበር ልክ ራሱ የኖህ ታሪክ የምትል ዘፍሉድ የሚለውን ካነበብከው ራሱ ነው ምክንያቱም እንትኖች ደግሞ እስራኤሎች በተለይ ለሁለት ከተከፈሉ በኋላ
የአሲሪያን መንግስት መጥቶ ወደ 500 5000 ቢሲ አካባቢ ላይ ነው 5000 ቢሲ ላይ 500 ቅድመ ጋር አቆጣጠር አካባቢ ከ700 ያለው ግዞ ተስሏቸው ነበር። ከባቢሎን ጋር ተጉዘው እዛ ሁሉ ኖረው ነበር። አብዛኛው በአይሁድ እምነት ውስጥ ወይም በመጽሐፍ ቅዱስ ውስጥ የምታያቸው ነገሮች በሙሉ ከዛ የመጡ ባህሎችም አሉና የዚህ የቋንቋው ላይ ድንጋይ ሲያቀብሉ ምናምን የሚለው ዝም ብለ እንደ እምነት የምንወስደው እንጂ አይደለም። ምክንያቱም ከዛ በፊት በርካታ ቋንቋዎች መኖራቸው እርግጠኛ ነን። ከዛ በፊት ለመኖራቸው አትሊስት የተመዘገቡ ማለት ቢያንስ እንትን መውሰድ እንችላለን። የጥንታዊ ግብጽ መውሰድ እንችላለን። የጥንታዊ ግብጽ ቋንቋ ኤንሽንት ኢጂፕሽያን የሚባለው ቋንቋ መጻፍ የተጀመረው ከዛ በፊት የነበረ ነው። የሱሜሪያን ቋንቋ ከዛ በፊት ነበረ። ቢያንስ በጽሁፍ የሰፈረልን ነው። ለባቢሎን የሚባለው ግን ከመገንባቱ በፊት ዶክመንቶች አሉና ሰነዶች አሉ። ዛሬ የተለያዩ ጉዳዮች እናወራለን። ሬዮትን እየተመለከታችሁ ስለሆነ ደስ ይለናል። ዶክተር ግርማ ወግቸው አብሮናል። የቋንቋና ስነ ልሳን ምሁር ነው። በበርካታ የኢትዮጵያ ቋንቋዎች ጉዳዮች እናወራለን። ታሪክንም እናነሳለን። ያለፈ የህይወት ሂደቱንም ትምህርቱንም እንደዚሁ እንቃኛለን። አብሮን ስላለን እናመሰግናለን። ከሬዮት ጋር ሁሉን አትርፋችሁ ዘዝናል። ቋንቋ እንዴት ይፈጠራል? ባጭሩ ማስረዳት ምን ይችላል ከሆነ ቋንቋ ሲፈጠር እኔ አሁን ማስበው እንዴት ነው ይሄን ጥያቄ የምትመልሰልኝ? ደስ የሚለኝ ቋንቋ በፈጠሩ ቆሞ አለ ወይ ለማለት ነው የፈለኩት። በአሁን ለምሳሌ በዚህ ዘመን ቋንቋ ይፈጠራል ወይ? አሁን እየተፈጠረ ያለ በመፈጠር ላይ መሆኑ የሚታወቅ ቋንቋ አለ ወይ ማለት ነው? ስለዚህ የመጀመሪያው ቋንቋ የመፈጠር ምዕራፍ ምንድነው? የመጀመሪያው ብለን ቅድም ከወሰነው ነው የሰው ልጅ ካዝጋሚ ለውጥ አንጻር አይተው የሰው ሰው ስለሆነበትና መግባባት ስለቻለ በሰው ምን ነው ደረጃ ተደረሰ ሲባል ያው ቋንቋም ከዛው ጋር አብሎ በሂደት ተለወጠን ለዋል። አሁን ባለው ደረጃ ላይ ሁሉ ጊዜ የምንሰማቸው ነገሮች አሉ። ምናልባት አንተም ሰምታቸው ሊሆን ይችላል። ቋንቋ ይወለዳል፣ ያድጋል፣ ይሞታል የሚባል ነገር አለ። እነኚህ ነገሮች በከፊል ናቸው እውነትነታቸው። ቋንቋ እውነት ለመናገር ከሆነ አይወለድም። ቋንቋ አያድግም። ቋንቋ ይሞታል ሲባል በተወሰነ ደረጃ ይሞታል፣ ሊጠፋ ይችላል። የቋንቋ እድገትም ሆነ ውልደት የምትለው ለውጥ ነው። ቋንቋ ሁሉ ጊዜ በለውጥ ሂደት ላይ ነው ያለው። ትላንት የነበረ ቋንቋ ይለወጣል። የሚለወጥበት ምክንያት ባህሉ በሚፈልግበት፣ ህብረተሰቡ አንድ ነገር በሚፈጥርበት ጊዜ ለዛ ነገር የሚያስፈልገውን ነገር ይለወጣል። የቋንቋ እድገት የምትለው የቋንቋ ለውጥ ነው። በመሰረታዊ ደረጃ በምትመለከትበት ጊዜ፣ መፈጠር በምትልበትም ጊዜ መፈጠር ለውጥ ነው። ልክ አዝጋሚ ለውጥ አድርገን እናወስደው። ለምሳሌ በቋንቋ ጥናት ውስጥ አሁን የታሪካዊ ስነ ልሳን ብለን የምንወስደው ላይ ለምሳሌ ሴሜቲክ ቋንቋ እንላለን፣ የኩሸቲክ እንላለን፣ የተለመደ ሌሎች እንዲ ኢሮፓያ ምን እንላለን። እነኚህ በዘር መገናኘታቸውን የምናረጋግጣቸው ቋንቋዎች አሉ። በዘር ይገናኛሉ ስንል ምን ማለታችን ነው? በዘር ይገናኛሉ ስንል ከዚህ በፊት ወደ ኋላ ታሪኩን አመቱንም መገመት ይቻላል። አመቱ በዚህ በተወሰነ ደረጃ ላይ ስንል ለምሳሌ ሴሜቲክ ይመጣል። ከ5000 እስከ 7000 ዓመት ባለው ጊዜው ሴሜቲክ የሚባለው አንድ ወላጅ ቋንቋ ነበራቸው ይባላል። ያ ማለት ምን ማለት ነው? አንድ የነበሩት ቋንቋዎች ከዛ በኋላ ባለው ጊዜ አሁን የምናገኛቸውን ቋንቋ ሆኑ ነው። ኢቭን አሁን ከምናገኛቸው በፊት ሌሎች የነበሩ እንደ አኬዲያን አይነቶቹ እንደ ግዕዝ አይነቶቹ የጠፉን ቋንቋዎች አሉ። ስለዚህ ለውጥ ማለት መወለድን የምትለው አንድ ቋንቋ ለምሳሌ አንድ ቦታ ላይ አለ ብለን እናስበው። ያ ህብረተሰቡ ከአንድ ቦታ ይነሳና ለምሳሌ በተወሰነ በታሪክም በሆነ ምክንያት አንዱ ህብረተሰብ ወደ ሌላ ቦታ ሄደን ነበር፣ ሌላኛው ህብረተሰብ እንደገና በተቃራኒ አቅጣጫ ሄደን ነበር፣ ያኛው ሶስተኛው እዛው ቢቆይ ቢያንስ ከአምስት መቶ እስከ አንድ ሺህ ዓመት ጊዜ ብሰጠው በመሀላቸው እነኝን ሁሉ የሚያስተሳስር ሌላ በገድ በቀን በሚያገናኛቸው ነገር ከሌለ እነኚህ ሶስቱም ቋንቋዎች በራሳቸው መንገድ ስለሚለወጡ ኢቭን ምንጫቸው አንድ ቢሆኑ የተለያዩ ቋንቋዎች ይሆናሉ። ስለዚህ አሁን መጀመሪያ አንድ ቋንቋ ሲፈጠር ቋንቋ የሚባል ነገር ሲዳብር በዓለም የተለያየ ቋንቋ በተለያየ ቦታ ሊኖር አይችልም ወይ ማለት ነው? በየቦታው በየራሱ ምዕራፍ ሊሄድ አይችልም ወይ? አንድ ቦታ የጥንታዊ ግብጽ በራሱ መንገድ ሲሄድ ሌላ ቦታ ያለ ስልጣኔ ደግሞ የራሱን ቋንቋ ሊፈጥር አይችልም ወይ? በራሱ መንገድ ቋንቋዎች አሁን ቅድም ባልኩ መንገድ የሚሄዱበት አለ። የተለወጡ ሊበቅል አይችልም ወይ? ከመለወጥ በፊት እኮ ግን ህልውናውን እንዴት አገኘ ማለት ነው? ከመለወጡ በፊት ከመጀመሪያው ላይ እንዴት መጣ? እሱ እንግዲህ ወደኋላ ወደ ሰው ልጅ ሄደ ነው። ሰው በሚሆንበት ጊዜ ራሱ ሰው ስትለው ሰው የምንለውን ቋንቋውን ልክ በሄደ እየዳበረ መጣ። ቋንቋውን ምሳሌ ልሰጥ እችላለሁ። አሁን በቅርብ አንተ ራስህ በአንተ ህይወት ውስጥ የምታያቸው ነገሮች ሊኖሩ ይችላሉ። አንድ የነበረ ቃል ትርጉሙ ሲያሰፋ ታየዋለህ።
ትርጉሙ ሲጠብ ታየዋለህ። ትርጉሙ ሲለውጥ እናስተውል እንችላለን። ለኔ ምሳሌዎቹ ሊያቀርብን መናገር እንችላለን። ልክ የነኚህ ጉዳዮች እየሰፉ በሚሄዱበት ጊዜ ትላንት ከነበረው ቋንቋ ሙሉ በሙሉ ሊለይ ይችላል። አንዳንድ ጊዜ ያው ቋንቋ ስሙ ምናልባት በዛው ስም የሚጠቀስበት ኖሮ ከሆነ እዛው ድረስ ይዞት ሊቆይ ይችላል። አንዳንዱ ደግሞ የበጀመረው ላይ ስም ከሌለው በየአካባቢው ላይ በወጣበት ሄደና ወይም ከተረሳ እነኚህ የተለያዩ ቋንቋዎች ሊሆኑ ይችላሉና ቋንቋ የምትለው እንደ አዲስ የሚፈጠር ሳይሆን ቋንቋ ሁሉ ጊዜ በአዝጋሚ ለውጥ ምክንያት የሚቀጥል የሚለወጥ ነው። ለነከዛ አንጻር ነው በቋንቋ ጥናታችሁ ውስጥ የተለያየ ዘር አላቸው የምትሏቸው በሴማዊ ኩሻዊ ወይም አፍሮ ኤዥያዊ ብላችሁ የምትከፍሏቸው የቋንቋ አይነቶች አሉ አይደለ? እኔ አሁን ጥያቄ ምንድነው አንድ ቋንቋ በኋላም ታስረዳ የቋንቋ እንዴት እንደማያድግ ተነግረኛለህ። ከማደጉ በፊት ግን ወይም ከመስፋቱ አሁን አንተ በተጠቀምክበት ቃል ለመጠቀም ከመስፋቱ በፊት ግን ምዕራፎች የሉትም ወይ? የመጀመሪያው አሁን ልክ አንድ ቋንቋ ህሉ መሆኑ ሲታወቅ መጀመሪያ ላይ ያለው ምዕራፍ ይታወቃል ወይ? አለው ወይ? ምክንያቱም መስፋት ካለ መቼስ የጠበበ ነውና የሚሰፋው ማለት ነው። የመጀመሪያ ምዕራፍ አለው ወይ? ጥያቄ ለመመለስ እውነት ለመናገር ከሆነ በቅድም እንዳልኩ ሁሉን የመጀመሪያው ቋንቋ ላይ የመጀመሪያው እንትን ላይ ከሄድ ወደ መጀመሪያው ቋንቋ ማን ነው ብለን የምንሄድበትና በቋንቋ ደረጃ ልንመልስ የማንችልበት ደረጃ ነው። ያው የስነሰቡ የስነ ተፈጥሮም ባዮሎጂ ማለት ነው እነሱም የተለያዩ ጥናቶች ውጤትና ኢንፋክት በአሁኑ ጊዜ ገና በጥናት ላይ ያለ ጉዳይ ነው። ሰው መቼ ነው የሆነው ከማሰቡና ከቋንቋው ጋር? ከዛ ውጪ ግን ያለው እነኚህ በአንድ ቋንቋ ላይ ለምሳሌ ያህል በመተድበት ጊዜ ፕሪ ላንጉጅ የምትለው ነገር አለ። ቅድመ ቋንቋ የምትለው ነገር አለ። ለምሳሌ የአማርኛ ቅድመ ቋንቋ መቼ ነው? ከዛ ማለት በአንዳንዶች ሌላ ቋንቋ ምትለዋለ። ሌላ ቋንቋ ማለት ፕሮቶ ማለት ነው። ግን ከዛ በአንድ ቋንቋ ታሪክ ላይ ወደ ኋላ ሄደህ ታሪክ ከመዘገቡ በኋላ ላይ ሄደህ ምትን ብለህ ቅድመ ቋንቋ ማለት ነው። ቅድም ባልኩ መሰለ በተለይ በዘር በሚገናኙ ቋንቋዎች ላይ ስትመጣ ወደ ኋላ ወደ ቅድመ ቋንቋው ስትመጣ ቋንቋ ምትላቸው የንግግር አይነቶች ሁለት የተለያዩ ንግግር አይነቶች ለምሳሌ ቢኖሩ እነኚህ ሁለት የተለያዩ ንግግር አይነቶች እርስ በርስ የማይግባቡ ከሆነ ግን በዘር የሚዛመዱ መስሉ የተለያዩ ቋንቋ ናቸው። እርስ በርስ ከተግባቡ ደግሞ ምንድን ናቸው? ዘዬ ብለህ የምትወስዳቸው ናቸው። የአንድ ቋንቋ ቅድመ ታሪክ ወይም ቅድመ ቋንቋ ብለህ በምትመለከትበት ጊዜ፣ የሌላው ቅድመ ቋንቋ በምትልበት ጊዜ ትንሽ ከዘዬነት ወጥቶ ከሌላው ጋር ከሚግባባው ከሱ ከዘር ከሚዛመደው ጋር ወጥቶ የራሱን እየነጠለ የራሱ ቋንቋ ወደ መሆን የደረጀበት ደረጃ ነው። ያ ነው ምናልባት ቅድመ ቋንቋ ልትል የምትችለው። ግን እሱንም ስትመለከተው ቅድም እንዳልኩ በለውጥ ሂደት ውስጥ ያ ምንድን ነው? በለውጥ ሂደት በለውጥ ሂደት እየተለወጠ የመጣበት ነው። አጭር በዚህ በማደግ ጉዳይ ላይ እንደ ወደዚህ ነገሮች እንድንሻገር ጊዜያችንንም ለመሻማት እንድንችል ብዬ ነው። ማደግ ቋንቋ አያድግም የሚል ሀሳብ አመጣ ታስረዳናለህ። ብዙዎቻችን የምናስበው ለምሳሌ የቀድሞ እንግሊዝኛ ስንመለከት እንግሊዝኛ ከዚህ በፊት ያልነበሩትን ችሎታዎች አሁን እየደመረ መጥቷል አይደል? በጽሁፍ በሂደት በምን ቃሉ እየተጨመረ አዲስ ቃል እየፈጠረ ወይም የነበረውን ቃል ትርጉም እያሰፋ ወይም ቃል ከቃል እያጣመረ አዳዲስ ነገሮች እየጨመረ ሲሄድ ለጥቅም ላይ የሚውልበት አቅም እያደገ ሄዷል ሊባል አይችልም ወይ? አንድ ቋንቋ ፊደልን ጨምሮ ጽሁፍን ጨምሮ ወይም ሌሎች ነገሮችን አዳብሮ ሲመጣ አድጓል ሊባል አይችልም ወይ? እና ቋንቋ ማድገው ለምንድን ነው የሚሆነው? ጥሩ ጥያቄ ነው። ማለት ቋንቋ አድግ ምለው እንደ አእምሯችን ሰፋ ብሎ ከሙያው አንጻር እንድንመለከተው እንጂ ለአወራርም ለምንም ይቀላል። ቋንቋ አድጋል፣ እንደውም የቋንቋ ማበልጸጊያ ተቋም ምናምን ብሎ በየቦታው ይከፈታል። ማበልጸጊያው ማሳደጊያ ተቋም ማለት ነው። እንደዛ ተብሎ የሚከፈትበት አለ። ቋንቋዎችም ኢንፋክት የጽሁፍ ያልነበረን ወደ ጽሁፍ ቋንቋ ታመጣዋለህ፣ የትምህርት ያልነበረን ወደ ትምህርት ታመጣዋለህ፣ አንደኛ ደረጃ ማስተማር የነበረን ወደ ሁለተኛ ደረጃ ታስተምረዋለህ፣ ታመጣዋለህ። ያን ስታመጣ በቋንቋው ላይ ቃላት ትጨምራለህ። ቋንቋው የተለያዩ ጽንሰ ሀሳቦችን ወይም አዳዲስ ህብረተሰቡ ከሚፈልገው ከፍላጎቱ አንጻር ያን ፍላጎት ለማሟላት ቋንቋውን ማሳደግ ብለን እዚያ ደረጃ ይካሄዳል። ይሄ ሁሉ ግን በቋንቋ ለውጥ ውስጥ ልትመለከተው ትችላለህ ማለት እንጂ የቋንቋ እድገት እንደውም ለአወራሩ ይቀርባል። ግን ሁሉ ነገር የቋንቋ ለውጥ ነው። ለውጥ የሚያዩ አንድ የእድገት አካል ነው ብዬ ነው። መቆርቆዙም ለውጥ ነው። መቆርቆዙም ለውጥ ነው። አርጎብኛ ከነበረበት ደረጃ ወርዶ
ለምሳሌ ግዝ ከህዝብ መገናኛ ከነቱ ወደ ቤተክርስቲያን ብቻ ቋንቋነት ከተቀየረ ለውጥ ተከናውኗል ግን እድገት አይደለም ለምን እንችል ይሆናል እንደዛ ዶክተር ግርማ አብሮናል ቋንቋና ተያያዥ ጉዳዮች ያወራነው ደስ እየተሰኛችሁ እንደሆነ ተስፋ እናደርጋለን አማርኛችንን ለምሳሌ እንጠቀምበታለን ብዙ ጊዜ ግን ባህሪው ምንድነው ቋንቋ ምንድነው ከየት መጣ ምን አይነት ነገሮች ምን አይነት ባህሪያት አሉት ስለሚለውም ደግሞ አብሮ ማሰብ አለብን በሚል ዛሬው ውይይት አንዱ ማራግ የፈለግንበት ምክንያት ፈቃዱ ስለሆነ ለዚህ ስለመጣና መሰግነዋለን እንቀጥላለን ኦሪጂን ኦፍ አማሃሪክ የሚል መጽሐፍህ ላይም በሌሎች መድረኮችም የምታነሳው አንድ ዛሬ ብናወራው ደስ የሚለኝና ለእኛ ቅርብ እንደሆነ ማለት በሙያ ውስጥ ለሌለን ሰዎች ለተመልካቾቻችን በሚሊዮን ለሚቆጠሩ ተመልካቾቻችን ሁሉ ብታስረዳን የምወደው ነገር ምንድን ነው? ብዙ ጊዜ ብዙዎቻችን የምናስበው አማርኛ ከግዕዝ ልጆች እንደ አንዱ ነው ብለን ነው። ትግርኛና አማርኛ ወንድማማች ቋንቋዎች ግዕዝ ደግሞ አባታቸው ነው እና ለዛም እናቀርበው ብዙዎቻችን አሁን ማወራው ባለሙያዎቹ ውስጥ ያለውን ክርክር አይደለም እኛ ነዋሪዎቹ እናስበው እንዴት ነው ከዛም በቀዳ ነው ማለት ነው ከነባብም ከነባገኘ ነው በአማርኛና በግዕዝ መሃል በትግርኛና በግዕዝ መሃል ያለውን የቃላት ውርርስና ዝምድና በማየት ነው አንተ ደግሞ አይ ግዕዝ የማንም አባት አይደለም አማርኛም የግዕዝ ልጅ አይደለም የሚል ሐሳብ አምጥተሃል እስቲ ከሱ ጋር የተገናኙ ነገሮች እናንሳ ምን ማለት ነው ይሄ ነገር የመጣው እውነት ለመናገር ከሆነ ህብረተሰቡ ውስጥ አሁን በስፋት የተሰራጨ የመጣው ካልተሳሳት ኮንትሮሲኒ በጀመሪያ ላይ የገለጸው ነገር አለ ከግዕዝም ይርቃል ማለት ከግዕዝም ወደ ኋላ ሄደ ሳቢያን የሚባል ቋንቋ ነበረ ግዕዝ ከሳቢያን መጣ ከዛ በኋላ ኢትዮጵያ ውስጥ ያሉት ቋንቋዎች በሙሉ ከግዕዝ ነው የመጡት ነው ይሄን የሚል አመለካከት አለ ይሄን የሚለውን አመለካከት ከዛ በኋላ ላይ የመጡ አንዳንድ ሰዎች መጠየቅ ሞክረዋል ፈክተን ይሄን ደውም በዚህ ደረጃ ላይ ያደረኩት ሌሎች ያደረኩት አስተዋጽኦ ሊኖር ይችላል በተለይ ሴሚቲክ ቋንቋዎች ከዛ ለመምጣታቸው ወይም እንደዚህ አለመሆናቸውን ለማሳየት በራሴ ጥናት ያወጣሁት ግን ቤዚክ በመሰረታዊ ደረጃ አማርኛ ሆነ ግዕዝ ከሳባ ለመምጣቱን አለመምጣቱ ነው አለመወለዱን ማለት ነው ከዛ በቀጥታ ሲወርድ ሲዋረድ ያመጣ ለመሆኑን ግዕዝም ለኢትዮጵያ ላሉት የሴም የምንላቸው ቋንቋዎች ፈጣሪ ወይም ወላጅ አለመሆኑን በጥናት ያቀረቡ ሌሎች ሰዎችም አሉ ማለት ከእኔ በፊት እውነት ለመናገር ከሆነ እኔ ክሬዲቱን ማለት እንትኑን የምወስድበት ነገር አይደለም ምክንያቱ አለ ግን አብራርተዋል ደግፈዋል አይደል አዎ ምንም ጥያቄ የለውም እሱ ላይ ምክንያቱም አንደኛ ይሄ ቀላል ነው ማለት ቀላል ነው ስልህ ግዕዝ የሌሎቹ ፈጣሪ ከሆነ አባት ከሆነ ግዕዝ የሚያሳየው ግዕዝ ራሱ የሴሚቲክ ቋንቋ ነው ብለናል ወላጅ ሴሚቲክ ቋንቋ ደግሞ መልሶ ማዋቀር ይቻላል የተዋቀረም አለ በሌሎች ሴሚቲክ በአባት ቋንቋ ውስጥ የሚታዩ ባህሪያት በልጆቹ ለምሳሌ በግዕዝ በአማርኛ ውስጥ የሚታዩ ወይም በሌሎች ኢትዮጵያ ሴሚቲክ ቋንቋዎች ውስጥ የሚታዩ ባህሪያት ግዕዝ ማሳያቸው አሉ። ወላጅ ከሆነ ከሱ ውስጥ ካሉት ውጪ ሌላ ሊወስዱ አይችሉም። ደምረው እነሱ አልፎ የአያታቸውን የሚወስዱበት ነገር የለም። ደምረው ሊሆን አይችልም። የአያታቸውን ሊወስዱ የሚችሉበት ነገር የለምና በወርስ የወሰደሷቸው ነገሮች ለምሳሌ ካረብኛ በመገናኘት ከሄብሮ በመገናኘት እነሱ አሉ። እነሱ ይጠናሉ በቀላሉ መለየት ይቻላል። እንትን አለም ግን ዋናው አያታቸው የቅድመ አያታቸውን ባህሪ ልጅ አሳያትልም ግን አባትየው የለውም የምትልበት ነገር አይመጣም ከያዙ ልክ እንደ ደም አርግና ወሰደው ከየት ያመጣውን ነው እሱ የቅድመ አያቱን ባህሪ ሊያሳይ የሚችለውና የእነኛን 1 2 3 ብሎ እንደው አንባቢዎችን እንትን ተመልካቾችን ማሁን ውስጥ ሙያ ውስጥ መከተት ይሆናል እንጂ ለቀላሉ የዚህ አይነት ባህሪ ስለሚያሳዩ ነው አይደለም የሚያስብለው ይሄንን ሐሳብ እንደምታመጣበት ምክንያት እንግዲህ ዋናው በታሪክ ትንተና ውስጥ ከአክሱም ስልጣኔ ከውጭ የመጣ ነው ከወደ ከባህር ማዶ ተሻግረው የመጡ ሰዎች ከነበረው ነዋሪ ጋር ተቀላቅለው የነበረው ነዋሪ በነሱ ስልጣኔ በመመሰጡ ምክንያት የገዛ ቋንቋውን ጥሎ ወደ ስደተኞቹ ቋንቋ ተሻገረ የሚለውን የኢትዮጵያን ስልጣኔ ከውጭ እንደመጣ የሚያስመስል መላምት የሚያፈርስ ወይም አማራጭ መመልከቻ የሚሰጥ
ነገር ማምጣት ይመስለኛል። እሱንም እንድታብራራልን ፈልጋለሁ። አሁን እኔ እውነት ለመናገር ከሆነ የተነሳሁት መጀመሪያ ላይ የኢትዮጵያ ወይም የአክሱም ስልጣኔ ከውጭ ነው የመጣው ከውጭ ነው ያልመጣው የሚለውን ለመመለስ አልነበረም። እንደው ምናልባት ጊዜን ካልፈጀውብህ ለምን ወደዛ እንደመጣሁ ልንገርህ። ጥሩ ባክግራውንድ ጥሩ እንትን ሊሆን ይችላል። አንድ ጊዜ በ99 በፈረንጆች ላይ በዚህ አሜሪካ ውስጥ አርባና ቻምፒየን የሚባል ላይ የአንድ የስነ ልሳን ባለሙያ አገኛለሁ። ፕሮፌሰር ነው፣ የሂብሩ ተናጋሪ ነው። እና ምን ይለኛል? የኢትዮጵያ ሴሜቲክ ቋንቋዎች ከየት መጡ ይለኛል። እና ቋንቋዎቹ ከየት መጡ? የኢትዮጵያ ሴሜቲክ ህዝቦችስ እንዴት አድርገው እዛ ሊመጡ ቻሉ አለኝ። ወዲያውኑ የመጣልኝ ነገር እንደዚህ ነው ብዬ በታሪክ ላይ የተማርኳትን እቺ ኢንትሮዳክሽን ቱ ኢትዮጵያን ሂስትሪ የሚባል ነገር ኮርስ ነበር። በእሷ ላይ የተማርኳትን አጋዚና ነገድ አጋዚና ነገድ አበሸት የሚባሉ መጡ፣ ከዛ እንደዚህ እንደዚህ ያደረጉት የሚለው ልላልኩና ሁለተኛ ጥያቄ ቢጠይቀኝ ምን ብዬ ልመልስ ነው? ቀጥ አልኩ። እነዛን ጊዜ ኢሚዲየትሊ ወዲያውኑ አእምሮ ላይ የመጣው ነገር ኖ ምን እንደሆነ አላውቅም ማለት ይሻለኛል። ምክንያቱም የሰውዬ ፕሮፌሰር ነው። ይችን ነገር መቼም ከኔ የተሻለ ሳያውቅ አይቀርም። የሚያስከትለው ጥያቄ ሌላ ነገር ስለሚሆን ዝም እላለሁ። አሁን በወቅቱ ከእኔ ትምህርት ጋር ምንም ግንኙነት አልነበረውም። ወደ ፒኤችዲ ትራንስፈር እየሆንኩ ነበረ በወቅቱ ላይ እና ለፒኤችዲ ትምህርቴም ጋር ለአጥናው ካሰብኩትም ጋር ምንም ግንኙነት የለውም። ግን መጀመሪያ ደረጃ ላይ ፒኤችዲ ልሰራ ያሰብኩበት ነገር ኢትዮጵያ ውስጥ የሚገኙ የሴሜቲክ ቋንቋዎች ንጽጽራዊ ጥናት ስለሆን በተለይ ሰዋሰው በተመለከተ ይህን ከማድረጌ በፊት የኢትዮጵያን ሴሜቲክ ቋንቋዎች ከየት መጡ የሚለው መመለስ አለብኝ። እንዴት ለዚህ ሰውዬ ጥያቄ መመለስ ያቅተኝ ራሴን ሳላውቅ ማለት ነው አልኩና እዛ ሄድኩ። ይህን በምመለከትበት ጊዜ ሳነብ መጀመሪያ ያገኘሁት አንድ ግሮቨር ሃድሰን የሚባል አለ፣ ጥሩ ወዳጄ ነው፣ አሁን ወዳጅ ሆነናል፣ አሁንም በህይወት አለ። የእሱን መጣጥፍ አገኘሁ። ሳገዛ መጣጥፍ ላይ ይላል የኢትዮጵያ ሴሜቲክ ቋንቋዎች ኢትዮጵያ ውስጥ የነበሩ እንጂ ከውጭ አልመጡም ይላል። እንዴ ደነገጥኩ። እንደዚህ የሚባልም ነገር አለ እንዲ ያልኩ። ምክንያቱም ታሪክ ላይ የተማርከው ነገር ሌላ ነው፣ በታሪክ እንትናችን የተማር ነው። ከዛ በኋላ አሁን ይህንን ለማየት ሞከርኩ። አሁን ይህንን ለማየት ሞክር የታሪክ ጥናት ላይ የታሪክ ጥናቶችን ማንበብ ነበረብኝ። የታሪክ ጥናቶች ላይ ሳነብ ያገኘኋቸው ላይ በሙሉ የስነ ልሳን መረጃ አለ ይላሉ። የሴሜቲክ ህዝቦች ከውጭ ስለመምጣታቸው ስነ ልሳን መረጃ አለ ነው። አሁን ለእነሱ የውጭ ሴሜቲክ ህዝቦች ከውጭ መጥተው በተለይ ከአሁኑ በአብዛኛው የመን ነው እና ከደቡብ አረቢያ መጥተው ኢትዮጵያ ሰፍረው የአክሱም ሲቪላይዜሽንን ለመፍጠራ የፈጠሩበት ዋናው ለዚህ ደንበኛው ዋነኛው መስረጃ ቋንቋዊ ነው፣ ስነ ልሳናዊ ነው። የስነ ልሳን ሊቆች የሚያደርጉት አለ። የስነ ልሳን ስራ ስመለከት የለውም። አሁን ይህንን የበለጠ መሄድ ጀመርኩ። ይህንን ትኩረት አድርጌ የኢትዮጵያ ስነ ልሳን የኢትዮጵያ ቋንቋዎች እውነት ያሰውይም ካለው በላይ የሴሜቲክ ቋንቋ የኢትዮጵያ ሴሜቲክ ቋንቋዎች ከሌሎቹ ጋር ከእነኛ መጡ ከተባለበት ከተለይ ከሳቢያን ጋር እና በዛ አካባቢ በኤንሽን ሳውዝ አረቢያን ላንጉጅ ይባላሉ ከነሱ ጋር ያለው ግንኙነት ምንድን ነው የሚለውን የበለጠ ማየት ጀመርኩ። ምናልባት በሰውየው ላይ አንድ ትልቅ ነገር የጨመርኩበት ነገር ቢኖር ሰውየው ኢትዮጵያ ቋንቋዎች የሴሜቲክ ቋንቋዎች የኢትዮጵያ ቋንቋዎች እዚሁ የኢትዮጵያ ሴሜቲክ ቋንቋዎች እዚሁ ኢትዮጵያ የነበሩና ጥንታዊ ናቸው ቢልም ግንኙነታቸውን ያደረገው ከነሳቢያን ጋር በተወሰነ ደረጃ ላይ ከአንድ ግሩፕ አድርጓቸው ነበር። ያንን ከቋንቋ አንጻር ያቀረበበት ኢንፋክት ሌላ መረጃ የለውም፣ ተጨማሪ መረጃ የለውም። እሱን ምናልባት ኦሪጂንን ላይ በተለይ እሱ ላይ ነው በጥልቅ የገለጽኩት። እሱ ላይ ያንን መርምሬ ከስነ ልሳን አንጻር ያን የሚያስብል ምንም ነገር የለውም። በኢትዮጵያ ቋንቋዎች እድሜ እንደውም በኢትዮጵያ ቋንቋዎች ውስጥ ያለው ክፍፍል የሚያሳየን የሴሜቲክ ቋንቋን ያህል እድሜ ነው የሚሄደው። የአባት ሴሜቲክ ወይ የወላጅ ሴሜቲክ ቋንቋን ያህል እድሜ ነው የሚሄደው እና ከእነኛ ጋር የሚያስመድባቸው ከሌሎቹ የማያስመድባቸው ጥንታዊ ማለት የተለየ ቅርርብ አለመኖሩን አሳየው። ያ ማለት ሌላ ምክንያት ማምጣት አለብህ እንጂ ከታሪክ አንጻር ኤቪደንስ ካለ ስለ ልሳናዊ መረጃ ልምትል ግን አትችልም። ኢትዮጵያ ሴሜቲክ ቋንቋዎች ደግሞ እዛ ከሆኑ እነኛ ተናጋሪዎች እዛ ከሆኑ የአክሱም ሲቪላይዜሽን የምትለው የአክሱም ስልጣኔ ከጥንት
ከነኛ በመምጣት የተፈጠረ ነው የሚያስብልህ የስነልሳን መረጃ የለም። አሁን ወደ ታሪክ ውስጥ ገባለ። የታሪክ መረጃ ሳለ ወይ ምንድነው በመትልበት ጊዜ በዛ በታሪክም ደረጃ እስከማውቀው ድረስ አጥጋቢ ምክንያት የለም። በርግጥ አንዳንድ ጽሁፎች አሉ እዛው ውስጥ መግባት ካስፈልገ በኋላ እንገባለን። ስለዚህ አክሱም ስልጣኔ በአፈር ውስጥ የበቀለ የዛው እዛው የነበሩ ህዝቦች የፈጠሩት ቋንቋውም እንዲሁ የሴሚቲክ ኢትዮጵያ ሴሚያዊ ቋንቋዎችም እዛው ሀገር ውስጥ የተሰሩ የመጡ ናቸው እንጂ ከውጪ ስለመምጣቱ ቢያንስ ልሳናዊ ማስረጃ የለም የሚል ነው ሐሳብ። እሺ አንድ ነገር ደግሞ እዚሁ ላይ በጠቅስ ደስ የሚለኝ አበሻነትን በተመለከተ አንድ ከአህመድ ዘካሪያ ጋር አንድ ጥናታዊ ጽሑፍ አቅርባችሁ እንደነበር ሰማለሁ። አበሻ ማን ነው? አበሻነት ምንድን ነው? የፖለቲካ ድንበር በየጊዜ ይለዋወጣል። የፖለቲካ ድንበር ምናልባት እንደው አሁን እንደው ስቴብል የሚለው ብንመለከት እንትን ነው ተስተካክሎ አትሊስት እንደው ብዙም ለውጥ የሌለበት ነገር በቅርብ ጊዜ የመጣ ነው። እሱም ቢሆን አሁን ብትመለከት ለምሳሌ ደቡብ ሱዳን አሁን በቅርብ አይደለች ሱዳን የነበረች ሁለት ሆነች የተለያዩ ሀገሮች ሆኑ። ኤርትራና ኢትዮጵያን ጉዳይ ተመልከተው፣ የጀርመንን ጉዳይ ተመልከተው፣ የየመንን ጉዳይ ተመልከተው፣ ሁለት ሆኖ ነበር እንደገና ተመልሰው አንድ ሆኑ። የፖለቲካ ባውንደሪ ላይ በጥንት ጊዜ ደግሞ በምትመጣበት ጊዜ አንድ ኃይለኛ ንጉስ ሲነሳ ሰፋ ያለ ግዛት ይኖረዋል። ደከም ያለው ደግሞ ሲነሳ እንት ይላል። አዎ በአንድ ግዛት ውስጥ ደግሞ የነበረው ምናልባት ጠረፍ ለአካባቢ ላይ የነበረው እሱ ፓወርፉል በሚሆንበት ጊዜ ጥርጥር የለውም። እሱ ደግሞ በሌላው በኩል ከሌላው ያኛው ያልደረሰበትን ቦታ ሁሉ አካቶ እንትን ሊያደርግ ይችላል። ያንን ይዘህ አበሻ የሚለው ላይ እንምጣ። አበሻ የሚለው ምንድን ነው? አበሻ የሚለው ማንን ያመለክታል? እኔ አበሻ ላይ በተለይ በጣም በአሁኑ ጊዜ ትንሽ የሚከብድህ ፖለቲካውና ታሪክ እየተቀላቀለ መጣ። ፖለቲከኛዎቹ ሁሉ ማለት ባይቻልም አትሊስት የተወሰኑ ፖለቲካኞች የሚያቀርቡት ነገር ኢኮኖሚያችን እንዴት ይደግ፣ በትምህርት ደረጃ እንዴት እንበልጽግ ከመሆን ይልቅ ወይም እንደዚህ አይነት ነገር አመጣለሁ እንደዚህ ሀገራችን አሳድጋለሁ ህዝቡን አሳድጋለሁ ከሚለው ይልቅ በታሪክ የተበደልነውን ነገር ወደ ማምጣት ላይ ሄደናል። ይለዛ ደግሞ ጀስቲፊኬሽን ማብራሪያ ነገር የምንፈልገው ከቋንቋ አንጻር እየሆነ ነው፣ ከታሪክ አንጻር። ለዚህም በዚህ ላይ የምትመለከተው አንደኛው መነሻው ሀበሻ የሚባለው ቃል ነው። ስለዚህ ሀበሻ የሚባለው ቃል እስቲ ምንድን ነው እና ይህን ነገር ለማየት ሞከሩ። ስትመለከተው አበሻ የሚለውን ቃል በምትመለከትበት ጊዜ ይሄ ነገደ ቅድም ያነሳ ነው ነገደ አጋዚና ነገደ አበሸት የሚለው ከዚህ ከደቡብ አረቢያ መጥተው እሱም ወደ 500 ቅድመ ጋር አቆጣጠር አካባቢ ነው። ከዛ በኋላ ነገደ አበሻ የሚባለው ለህዝቡ ስያሜውን ሰጠ። ህዝቡ መጠሪያ አበሻ እንዲሆን አደረገው። ነገደ አጋዚ ደግሞ ለቋንቋ ስያሜ ሆነና በዛ መጣ ይባላል። ያን ከተመለከትከው ያ እውነት ነው ብለን ከወሰድን አብዛኛውን ፖለቲከኞች ላይ ሁሉም ፖለቲከኛ ላይ ባለልም አትሊስት ፖለቲከኛ ሆነም አክቲቪስት የምትላቸውም ላይ የምትመለከተው የሴሜቲኩ ኖርዝ ያለው ሴሜቲኩ ግሩፕ ሴሜቲክ የሚባለው ቡድን መጠሪያ እሱን የሚመለከት ነው ይላሉ። ያቺ ከዛች መንፈስ በመጣት ላይ በመጀመሪያ ደረጃ እውነት ነገደ አበሸትና ነገደ አጋዚ የሚባል ከዛ መጥተዋል ወይ? ነገደ አበሸት የሚባል ነገር በደቡብ አረቢያ ውስጥ አካባቢ ነበሩ ከዛ በኋላ ወደ ኢትዮጵያ 500 ቅድመ ጋር አቆጣጠር አካባቢ መጥተዋል ስትል ነው። አሁን ያንን ያጠኛል። ያን በምትመለከትበት ጊዜ አበሻ የሚባል ኢንፋክት አበሸት የሚባሉ ወይም ከዛ ጋር የተያያዙ ቡድኖች በየመን ውስጥ አሉ። ግን እነሱ አብዛኞቹ ከዚህ ሄዱትን የሚጠቅስ ነው። ከኢትዮጵያ ሄዱትን የሚጠቅስ ነው። አቤሰኖዌ የመሳሰሉት የሚባሉት እንትኖች አሉ። ይህን እስከተወሰነ ደረጃ ድረስ አሉ። እዛ ላይ በጣም በዝርዝር ነገር አንስተነዋል። የአበሻ የሚባለው ህዝብ እርግጥስ እንደሚባለው ሰሜኑን ብቻ የሚመለከት ነገር ነበር ወይ ወይስ በሙሉ ኢትዮጵያዊ የሆነውን ማለት በኢትዮጵያ ግዛት ስር ያለው ሰው በሙሉ ራሱን እንደ አበሻ ያየ የነበረ አልነበረም ወይ የሚል እሱ ጥያቄ ጥሩ ነው። ምክንያቱም አሁን ቅድም ያልኩ የፖለቲካ ወሰን በየጊዜው እየሰፋ እየተለዋወጠ የሚመጣ ነው። አሁን ለምሳሌ ዛሬ 2000 ዓመት አካባቢ ገደማ ሄደህ ብትመለከተው አሁን በጣም ጫካ የሆኑ ቦታዎችን ደቡብ ወይም ከዛ በታች ብትወድ እነኛ ግዛቶች ላይ ሌሎች ደርሰው ማስተዳደር ነገር በአንድ ቦታ ላይ አድርገዋቸው አላደረጓቸውም የተለየ ነው። ሁለተኛ አሁን ባለው ከኢትዮጵያ ድንበር አልፎ ሌሎች ቦታዎች ላይ የለም። ለምሳሌ ነበርበራን ብትመለከት በአክሱም ጊዜ የአክሱም ሲቪላይዜሽን ጊዜ የአክሱም ስልጣኔ ጊዜ በርበራ ራሱ አንደኛው ፓርቲ የነበረበት ነው በተወሰነ ደረጃ ላይ።
አበሻ የሚባለው ቃል ያንን ያካተተ ነበር ያሉን መረጃ ምንድነው ቢያንስ አበሻ የሚባለው ከዚህ የመን የተጠቀሱትን እዛ ላይ ምናልባት በደንብ አይተው ከሆነ በዝርዝር ተክሰናል በተለይ ቃሉን አጠቃቀም በየመን በተገኙት ጽሁፎችን በተቻለ መጠን ያንዳንዳቸው ለማየት ሞክረናል እነሱ ላይ የሚያመለክተው ቅድም ያልኩን ከዚህ መሄዳቸው ነው ከዛ ግን ወደ ኋላ ስትሄድ ደግሞ አበሻ የሚል ወይም ካበሻ ቃል ጋር ግንኙነት አለው የምትል ጥንታዊ ግብጾች ይጻፉታል ስላብሽ የተከሰተ እና ያ የሚመለከተው ክፍል ያሁን ያለውን የኢትዮጵያ ክፍል ነው በአብዛኛው የሚመለከተው እነሱን የሚመለከት ሪፈር ያደረጉበት ነው ስለዚህ አበሻ የሚለው በርግጠኝነት መናገር የሚቻለው የሴሚቲኩን ህዝብ ብቻ የሚመለከት ቃል አይደለም ኢቭን በሰሜን ያለውን የኢትዮጵያ ህዝብ ይመለከታል እንኳን ብንል በሰሜን ያለው የኢትዮጵያ ህዝብ የሴሚቲክ ቋንቋ ተናጋሪ ብቻ አይደለም እና ያን የሚመለከትበት አይደለም ስለዚህ መላው ኢትዮጵያዊ የሚመለከት ለዛም ጥቅም ይውል የነበረ ሰፊ አካላይ የሆነ ብዙ ህዝቦች በስሩ የሚገልጽ ቃል ነው ያልከኝ ነው ሊሆን ይችላል ብለን መገመት እንችላለን ቢያንስ ግን እርግጠኛ ሆነ መናገር የምንችለው አበሻ የሚለው የሴሚቲኩን ህዝብ ብቻ ነጥሎ የሚጠቀምበት ቃል አይደለም አልነበረም ከለዚህ ቋንቋ አንድ ምን እንትኖች ያበሻ ዶሮ ስትል ለምሳሌ ተመልከተው ኢቭን ባሁን አጠቃቀማችን ላይ ያበሻ ዶሮ ስትል ምንድነው የኢትዮጵያ ማለት ነው የኢትዮጵያ ማለታችን ያዝ አካባቢ ይሆን ማለት ያበሻ ልብስ ስትል ማለት የወላይታ ልብስ ያበሻ ልብስ አትለው ያበሻ ልብስ አይደል ይባላል የእያንዳንዱ በመትወርድበት ጊዜ አሁን ፖለቲከኞችም አንዳንድ ጊዜ ፖለቲከኞችም መውቀስ አይደለም ግን አንዳንዶች በጣም እንትኑን ይሄ ነገር አይደለም ቢሉ እዛ ውስጥ ገብተም ጥቅመት በጊዜ የአካባቢያዊ የሆነውን በተለይ ኢትዮጵያ በቀል የሆነውን ነገሮች ለመግለጽ እንደ ቅጽልነት የምትጠቀመው ያበሻ ዶሮ ያበሻ ልብስ ያበሻ ጎመን ያበሻ ምናምን ስትል እነኛ ማመልከት እንጂ በተለየ የሴሚቲኩን ህዝብ የሚመለከት አይደለም በታሪክም አይደለም እና አመሰግናለሁ ከሬት ጋር አብራችሁ ናችሁ ዶክተር ግርማ አውግቸው አብሮናል ቋንቋን እና ተያያዥ ጉዳዮችን በማውራት ላይ እንገኛለን አብራችሁ ስላላችሁ እናመሰግናለን ግርማ በአንድ ከዚህ ጉዳይ ለተወሰነ ጊዜ ወጣ እንበል ደግሞና ጋሻ ሰፋ ጫቦ የብዙዎች የሚያውቁት ፖለቲከኛና ጸሐፊ ነበር መጽሐፍም ሲጻፍ በቅርብ ከነበሩና አርቶት እነዚህ ግምገማ ዳሰሳም ከሰሩ መጽሐፉም እንዲታተም ብዙ አስተዋጽኦ ካደረጉ ሰዎች አንዱ አንተ ስለሆንክ በመጨረሻ አካባቢ እንግዲህ ጋሻ አሰፋ ጫቦ በዚሁ በቅርብ ከጥቂት ወራት በፊት ነው ህይወቱ ያለፈውና መጨረሻ ሰዓታቱ ላይ አንድ ሳምንት ሲቀረው እነዚህ አግኝተው እንደነበር በስልክ ሰማለሁ ሁኔታውን ይመስል ነበር ባጭሩ ልትነግረኝ ትችላለህ ወይ በመጀመሪያ ከአሰፋ ልጅ ጋር ነው ወዳጅነታችሁ አዎ የኔ ወዳጅ የነበረው ያቶ አሰፋ ልጅ አርፏል በሚያሳዝን ሁኔታ ነፍሱን ይማረውና በመኪና አደጋ ነው ያረፈው የመጀመሪያ አንድ መጽሐፍም ለሱ ማስተዋሻ አድርጌያለሁ ከዛ በኋላ ነው ለረጅም ጊዜ ከዩኒቨርሲቲ ጀምረን ጓደኛ የነበረ ተማሪ ቤት ጀምረን አብረን የነበረ ስለነበር ስላሰፋው ቃለው ብዙ ነገር ግን ስላተሰፋው ቃለው ይቅርታ እንደ ቤተሰብ ስለሆነ አንድ ጊዜ ማሴ ነው መለው ግን ትንቀቱን ገነዘው በኋላ ተያይዘውኛል ትክክለኛው ከዛ በኋላ በደንብ ተገናኝተን በአካልም በስልክም ተገናኝተን ማውራት ጀመርነው ግን ይሄ መጻፍ እዚህ አሜሪካ ከመጣው በኋላ ነው በቅርብ ከዛ በኋላ ነው መጻፉን ከላኩለት በኋላ ከዛ ተገናኘን መናገር በየጊዜው መናገር ጀመርን እንደ ቤተሰብም ሆነን እንደ ቤተሰብም ነበር ኢንፋክት የልጅ ጓደኛ ስትሆን ቤተሰብ ማለት እኮ ነው አይደል እንዴ እንደዛ ነበር ግን የበለጠ ጓደኛም ወዳጅም ለመሆን ቻል አቶ አሰፋ የሚገርም ሰው ነበር ማለት በጣም አንባቢ ነው በተለይ የመጀመሪያ ስራዎቹ መጽሐፎቹን ስብስባቸውን እንደዚህ ላወጣ ነው ምናምን ሲል ይላክልኝ አልኩት ላክልኝ ጊዜ ብዙ አርቶች ስራ ሰርተንባቸዋል ለመናገር ከሆነ የአንዳንድ ነገሮች ለህዝብ በጋዜጣ ላይ ለሚወጡ ጽሁፎች የምትጽፋቸውና ወደ መጽሐፍ ስታደርግ መስተካከል የሚገቡ ነገሮች አሉ ጥቅሶች በትክክል ተጠቅሰዋል ወይስ አልተጠቀሱም ጥቅሶቹ ትክክለኛ ማስረጃ ተሰጥቷቸዋል ወይስ አልተሰጣቸውም ቃላት ይጎደሉ አሉ ወይስ የሉም ኢቭን ስራ ተነጥቡን ሁሉ ይዘ
እሱን አድርገን አንዳንዶች እንደውም ማይገቡ የሚመስሉኝ እንደኝነኝ አርቲክሎች እዚህ ውስጥ መጣጥፎች እዚህ ውስጥ ባይገቡ ይሻላል ብለን አውጥተን ዲዛይንም ተደርጎ ሁሉን ነገር አድርገን መጻፉ ወጣ። ከዛም በየቀኑ እንገናኝ ነበር ኦልሞስት በስልክ። ምክንያቱም በሱ ጋር ያገናኘኝ የሚችለው ነገር እንደምን ልታወሩ ትችላላችሁ በየቀኑ ብትል በጣም አንባቢ ነው፣ በጣም አደንቀው ሰው የነበረ ነው። በጣም በጣም አንባቢ ነው እና ከሚያነብ ሰው ጋር ደግሞ የሚያነበው ነው የምናወራው። መጽሐፍ ልክለታለሁ ብዙ ጊዜ ያላነበብኩትን ይጠይቀኛል። አንዳንድ ጊዜ እናወራ ይህን በዚኛው ላይ ብታነብ ጥሩ ነው እለዋለሁ፣ ልክለታለሁ። እሱም እንደዚህ ያደርጋል፣ ይጠቁመኛል። በእነሱ ነገሮች ላይ እናነሳለን፣ ያንን ነገሮች ነው የምናወራው። ሳምንት ሲቀረው ከሳምንት በየጊዜው እንገናኝ ነበር። ጠፋ። አንድ ስንደውልለት አላነሳም አሞኛል ምናምን ብሎ ነበር። ከዛ አላነሳም አለ። ከዛ እንትና በኋላ እኔም ጓደኛዬም ማቴሱም ጋር ቤተሰብ የሆነ ልጅ እኛም ብደውል ግራ ገባን። አንድም ወዳጃችን አለች፣ እሷምሬትክላብት እንግዳ ነበረች። ከበደችም ስደውልለት አያነሳም። እሷም ግራ ገባት። እሷም ኔጋ ትደውላለች፣ ምን ሆነ ምናምናል። በኋላ ደጋጋሚ ስደውልለት መልእክት ላከልኝ ደህና ነኝ ምናምን። በኋላ ደወልኩለት፣ እባክህ ንገራቸው ደህና ነኝ አለኝ እና መልሼ ደውላለሁ አለ። ከዛ መጨረሻው ላይ አንድ ልክ ከማረፉ አንድ ሳምንት በፊት ነው ያው ትንሽ ነገር ጉፋን ነገር መሰለኝ፣ ግን ምግብ እምቢ ብሎኛል አለ። ምግብ እምቢ ስለኝ እኔ እንደውም ካለልኩ ምግብ ብዙ አልበላም ምናምን ስለኝ፣ ጥሩ ነው እባክህ እንደውም ጤንነት የተጠበቀ ማለት ነው። እዚህ ሀገር ምግብ መብላት ነው ብዙ አይደል እና ተጠበቀ ብሎ እሱም እንደዛ ብሎ ተቀላለድን። በምንም ተአምር እንትኔ በጣም አደገኛ መሆኑን ምናምን አላውቅም። እሱም ደህና ነኝ እዚህ ግን ቆይ ብለውኛል አለ። መጨረሻው ጊዜ ግን ልክ አንድ ሳምንት ሲቀረው ሲደውልልኝ ደነገጥኩ። ምክንያቱም ድምፁ በጣም ደክሞ ነበረ እና ወደ አንድ ሰዓት አካባቢ ይሆናል ያወራ ነው። እንደዛም ደክሞ እንደውም ላቋረጠው እሱም ራሱ ለማቋረጥ እየፈለገ እኔም ላቋረጠው እየፈለግኩ ግን ድምፁ መድከሙን ያሳየኛል። በምንም መንገድ ግን አልገመኩ ቆይ መሄድ አለብን ብለን ከጓደኛዬ ጋር ሄደን ልንጠይቀው ተነጋግራችሁ ሳይደርስ አረፈ እና በምንም መንገድ ወደዛ ደረጃ ያደርሰዋል የሚል እምነት አልነበረኝም። በጣም ያሳዝናል። ዛሬ ብቻ እንድናስታውሰው በመፈለግ ነው። የኢትዮጵያ ቋንቋዎች ጥናት አካዳሚ ውስጥ ዳይሬክተር ሆነ ለሁለት ዓመት ሶስት ዓመት ሁለት ዓመት ከስምንት ወር አካባቢ ሰርተሃል። ምን እንደነበር ታደርጉ የነበረው እና እንዴት ተቋረጠ ያ ነገር በሚለውስ? ጥሩ ነው። ኢትዮጵያ ቋንቋዎች ውስጥ ስገባ ከዛ ዳይሬክተር ሆኜ የተመደብኩት ኢንፋክት ወደኋላ ልሂድና ትንሽ ጀምር። ወደ ኢትዮጵያ ስሄድ መጀመሪያ ላይ ጥሩ ወዳጄ አስተማሪም የነበረ እና በተለይ በማስተማር ችሎታው እና ለነገሮች ትኩረት ሰጥቶ ሰዎችን ማዳመጥ መቻሉ በጣም አደንቀው ሰው እያለ ፕሮፌሰር ባዬ የማመን ነው። እና እሱ አንድ ጊዜ እኔ ጋ ይመጣና ጋብዝቼው ነበረ እዛም እያለን። ከዛ ባክህ ግርማ ወደ ኢትዮጵያና፣ ምክንያቱም የድህረ ምረቃ በአሁኑ ጊዜ በጣም እያስፋፋን ነው። ለዚህ የድህረ ምረቃ እያስፋፋን ስለሆነ ልታግዘኝ ትችላለህ? ብዙ ሰው የለንም፣ ቢያንስ አንድ ዓመት ሁለት ዓመት ናና ስራ፣ ሌላው ሀገር እንኳን ከምትሄድ ተመልሰ መሄድ ትችላለህ፣ የፈለገው ሀገር ላይ ያለ። ምክንያቱም እኔ በግሌ ነው የተማርኩት፣ በግሌ ስለተማርኩ ማለት የመንግስት ገንዘብ ወስጄ ምናምን የተማርኩት አይደለም። ደሞዝ የከፈለኝ የለም፣ እዳ የለብኝም። እንደው በእንትን በገንዘብ ደረጃ ካየው እዳ የአእምሮ እዳ አለብኝ ጋር በመሆንህ ያለብህ የማይከፈል እና ይህን ነገር ኦልሬዲ እናስተካክለዋለና ለዛን ጊዜ የሚከፈልህ ሁለት ሺህ ብር ነበር በኢትዮጵያ። ውጭ ሀገር ጋር የምታገናኘው አይደለም ካለው ከደሞዝ ጋር ዝም ብለህ ተሯሩጠህም የምትሰራት ጋር እና ኢቨን ያም ቢሆንም በቃ እንዳለው ሰውዬ፣ ኢትዮጵያ ውስጥ እውነት ለመናገር ከሆነ ችግሮች አሉብን። ምን አይነት ባህል እንዳለን አንዳንዴ ይገርመኛል። ያን ወደ ስምንት ወር ወይም ዘጠኝ ወር አካባቢ ላይ ቋሚ ቅጥር ማግኘት አልቻልኩም። ከዛ ሂጅ አሁን ኦልሬዲ ስራው አለ ብሎ ከዛ በኋላ ክፍት ቦታ ላይ እዚህ ስላለ የኢትዮጵያ ቋንቋዎች አካዳሚ ውስጥ እዛ ውስጥ ብትገባ የሚል ሰዎች አመጡልኝ። ከዛ በኋላ የዛን ጊዜ አንድሪያስ ነበረ፣ ከሱ ጋር ማን እንደሆነ አላውቅም ተናገር። ቅጥሩ ፎርም አለቀ እና ገባው እና
ስለ እንድሪያስ ደግሞ በጣም ፖዚቲቭ ነገር ጥሩ ጥሩ ነገሮች ነበር። ጎበዝ ነው ማለት ነገሮች ቶሎ ቶሎ እንዲሰሩ ዩኒቨርሲቲው እንዲለወጥ እንዲያድግ ምናምን ይፈልጋል የሚል እንትኖችም አስተያየቶች ቀርበውልኝ ስለነበረ እኔ ሙሉ በሙሉ እንደውነትም ወሰድኩት ከእንትን አንፃር። እዛ ገባን። እዛ ከስንገባ እውነት ቦታው በጣም አስቸጋሪ ነበር። ማለት ኦልሞስት ቆሟል። ምንም ስራ አልነበረው ማለት ይችላል። ሰዎችን ማማት አይደለም ያለው አስበው ለነገሩ ደሞዙም በጣም ትንሽ 2000 ብር ለፒኤችዲ እየተሰጠ ፊልድ ውጣ የምትባልበት ለፊልድ ተብሎ ለመስክ ስራ ስትወጣ የሚከፈልህ ብር አንድ ሆቴል ራሱ ለአንድ መኝታ ራሱ የማይችል በሆነበት ሁኔታ ላይ ልጆችን ተሳድጋለህ፣ ውጭ ወተህ ምርምር ታደርጋለህ። ስለዚህ እዛ ያሉ ሰዎች ብዙ እየሰሩ አልነበሩ። ምክንያቱም የለማ ኢትዮጵያ ውስጥ አሁን ያሉ ምሁራኖች ብዙ አይሰሩም፣ ብዙ ምርምር አያደርጉም፣ ያለንበት ደረጃ ወደቀ ነው ብለን ልንወቅስ እንችላለን። መውቀሱ ቀላል ነው፣ ግን ከየት አንጥተው ነው የሚሰሩት? በምን ገንዘብ ነው የሚሰሩት? ይሄ ፊልድ መስክ መውጣት ያስፈልጋል። ገንዘቡ በቂ በጀት ሊኖርህ ይገባል። እንኳን በቂ በጀት ለምትኖረው ለራስህ የሚከፈልህ ገንዘብ ራስን ህይወትን መደጎ የማይችልበት ሁኔታ ከዛ ልታልፈት። ስለዚህ እዛ ስገባ በጣም ያስደነግጥ ነበር። ባለው ግን በአሁን ባለን አቅም እዛቸው ብዙ ፊልድም መስክ ስራም ሳንወጣ ባለን ደረጃ ላይ ምን ማድረግ እንችላለን በሚል ተነሳንና ራስን ማሞገስ እንዳይሆንብኝ እንጂ በነበርኩበት ደረጃ ጥሩ ነገሮችን ሰርተናል። ወደ 14 አካባቢ መጽሐፍና ጆርናል መጽሔቶችን አውጥተናል። አንደኛ ጆርናል የነበረው መጽሔት የነበረ አለ። እሱ መጽሔት ደረጃውን እንዲጠብቅ አድርገን በዓለም አቀፍ ደረጃ የጆርናል ሂደቶች እንዲጠብቅ ኢንተርናሽናል የሆኑ ማለት ዓለም አቀፋዊ በዓለም አቀፍ ደረጃ ያሉ አርታይ ቡድን አቋቋሚ አንዳንዶቹ እንደውም ትልልቅ ስም ያላቸው ዝም ብሎ በተራሽ የማይሉ ሰዎች እነሱን አስገብተን፣ ሁለተኛ ደግሞ ለዛው አካባቢ ላለውና ቶሎ ቶሎ የምርምር ስራዎች እንዲወጡ የወርኪንግ ፔፐርስ ይባላል በእንግሊዝኛ የእሱ የስራ እንትን የሚወጡበትን ጆርናል እሱን አውጥተን እሱ አይ ቲንክ ቢያንስ የወርኪንግ ፔፐሩ 6 ሺህ ወጥቷል። ያኛው ጆርናሉ ደግሞ 4 ሺህ ወጥቷል። ሌሎች መጽሐፎች እነኛ ያደረግን። ከዛ ውጪ ሌሎች በርካታ ጉዳዮችን አድርገናል። ጥሩ ስራ ነበረ። የሰው ኃይሎችንም ጨምረናል። እሱን አድርገናል። ጥሩ ነበር። እንግዲህ አሁንም ለቋንቋ ትልቅ ትኩረት መሰጠት አለበት። የሀገር ሀብት ተደርጎ የስነ አእምሮ ጉዳዮች ላይ እነዚህ ረቂቅ የሚባሉት ሀብቶች ላይ ብዙ ብዙ ስራ መስራት አለብን። እንደገና ለታሪክ፣ ለቋንቋ፣ ለስነ ልሳን እና ለትላንትናችን የምንሰጠው ዋጋ ማደግ ያለበት ይመስላል። የተጋጨ ነው የማየው አንዳንድ ጊዜ። አይ ትላንትናችንንማ በቅጥ መነጋገር አለብን፣ ክፉንም ደጉንም ፊት ለፊት ማየት አለብን ሲባል እመለከታለሁ። አብሮ ደግሞ አይ ታሪክ ዋጋ የለውም፣ እነዚህ የቋንቋ ጥናቶችም ብዙም ፋይዳ የላቸውም የማለት ነገርም ቢያንስ በተግባር ሲደረግ አያለሁኝና እሱ ነገር ታርሞ ቋንቋ፣ ስነ ጥበብ፣ ታሪክ እና በአጠቃላይ የማህበረሰብ ሳይንስ ውስጥ ያሉት ነገሮች የተለየ ትኩረት እንዲያገኙ ያስፈልጋል፣ እንደገና ነገሩ እንዲታይ ያስፈልጋል የሚል ማሳሰቢያ መስጠት እንፈልጋለሁኝ። ዛሬ እነዚህን ቋንቋ ነክ ጉዳዮች እንደ ውይይት መጫሪያ ስላነሳ ናቸው ይገባኛል። በጣም ስፋት ባለው መንገድ ልንነጋገርባቸው የምንችላቸው ነገሮች ናቸው። ግን ቋንቋም ራሱ መልሶ በቋንቋ ተናጋሪው ጉዳይ እንዲሆን በሚያስችል መልኩ አውርተን ይሆናል ብዬ እገምታለሁ። በጣም ግን አመሰግናለሁ ዛሬ አብራኝ ስለነበርክና እንግድነቱም ስለፈቀድክልን። እኔም በጣም አመሰግናለሁ። ክቡራትና ክቡራን ሬዮትን ተመለከታችሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይና እንግዳ እስክንገናኝ ቸር ጊዜ ተመኝቻለሁ። ቴዎድሮስ ጸጋዬ አብሬያችሁ ነበርኩኝ። መልካም ጊዜ።